ያንዱ ሀዘን ሳይልቅ ሳይደርስ ሰለስቱ ምን ነው አፈር ጠራው ዘንድሮስ አርቲስቱ ይገርማል ሄደ ገሰገሰ በሞት ቀንበር ገባ የፊልም ንጉሱ ያ ታሪኩ ባባ ታሞሶ አልደረሰለትም ይላል እያንዳንዱ ጓደኞቻቸው ባባ ወይ ይሄን ስግብግብ የሚዲያ ሰው ግን እንዴት አየኸው ተገበርኩ በስመ አብ ወልድ ምን በጣም ምርጥ የምትባልናት ከቃልዬ ጋር የተፈጠረው ያ ነው ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች እንደምን አላችሁ ዛሬም እንግዲህ በተመሳሳይ ጉዳይ ነው የመጣሁት በትናንትናው ዕለት አንድ ቪዲዮ ለቅቄላችሁ ነበር ስለ ታሪኩ ባባ ነፍሱን ይማረውና በዚህ ቪዲዮ ላይ ብዙዎቻችሁ ኢንተራክት አድርጋችኋል ብዙዎቻችሁ ሪአክሽን አድርጋችኋል በጣም ብዙ ሚዲያዎችም ዘግበውታል ያው ታሪኩ ብርሃኑ ታሞ ነበር በታመመበት ወቅት ከጎኑ የሚቆም ሰው አጥቶ ነው ተብሎ እንግዲህ አንድ ቪዲዮ በማህበራዊ ሚዲያ ሲመላለስ ነበር ብዙዎቻችሁ እንዳያችሁትና ታሪኩ ብርሃኑ ሰው እንደሌለው ሰው ተስፋ ቆርጦ ተመልሶ እናት ቤት በተኛ ወቅት ይሄ ነገር ፍጹም ውሸት እንደሆነ ዛሬ በማሰማችሁ ቪዲዮ ታረጋግጣላችሁ። ሌላው ለዩቲዩበሮችና ለሚዲያ ተጠቃሚዎች ነው። ከዚህ በኋላ ማንኛውም ዩቲዩበር ማንኛውም የሚዲያ ተጠቃሚ ለቅሶ ቤት ሄዶ እንደ ልቡ ተንደላቆ ካሜራ የሚቀርጽበት ጉዳይ አይኖርም። ከዚህ በኋላ ካሜራን አንከርፈፈ ስልክህን አንከርፈፈ እቀርጻለሁ ብለ ከተገኘ አካል ጎሎ ስልክ ተሰባብሮ እንደምትመለስ ዛሬ በማስደምጥ ቪዲዮ ታያለ። አልሰማንም አላየንም እንዳትል ይሄንን የማስደምጣችሁን ቪዲዮ እስከ መጨረሻ ድረስ ተከታተሉት። እትናንተና ሁለት ስለ ሰላም ተስፋዬ ተዘራ ስትወድቅ የሆነ ቪዲዮ አይታችኋል። ቪዲዮ እጄ ላይ አለ ማሳየት አልፈልኩም ይው ለሷ ፕራይቬሲ ሲባል ያ ቪዲዮ የተቀረጸው በህገ ወጥ መንገድ ነው። ለማንኛውም ይሄን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ቪዲዮ ጨርሳችሁ ሳትመለከቱ ምንም አይነት ሐሳብ ላለመስጠት ሞክሩ። ባባ ወይ ይሄን ስግብግብ የሚዲያ ሰው ግን እንዴት አየኸው? ተገበርኩ በስመ አብ ወልድ መንፈስ ቅዱስ ይገርማል አይደል? ኔ ወይኔ ወይኔ ተሻለ ታዲያ ምን ይሻላል? መረጋጋት ግን መከራቸውስ? እነት እይ ይሄ የሚሆን አይመስልኝ። ልክ ነው እኔም አይመስልኝም። የሚሆን አይመስልኝ። ቆይ አሁን አንተ የልትሄድ ነው? ሩቅ በቃ ሩቅ መሄድክን አልወድም። የኔው እንድም በርግጥ ባንተ አልፈርድም። እንዴ ሁሌም ከጎን ነኝ። ምን ነው ብቻ እንኳን መልስ መለስክልኝ። ባባ እወድሃለሁ። ድምጽ በሌለበት ድምጽ ያስተጋባ ህዝብ በሌለበት ህንጻ የተገነባ የሰው ልጅ ረክሶ ደም በደም ሲቃባ ዘንድሮ ስንጃልኝ እንጃ ሆዴ ባባ ነገሩ ሆነና የተገላቢጦሽ አህያ ወደ ቤት ውሻ ወደ ግጦሽ የሆነባት ሀገር ግራ የተጋባች ፍርድና ሚዛንን አብዝታ ያዛባች ገዳይ ተንደላቆ ሟችን ተከሳለች። ያንዱ ሀዘን ሳይልቅ ሳይደርስ ሰለስቱ ምን ነው አፈር ጠራው ዘንድሮስ አርቲስቱ ይገርማል ሄደ ገሰገሰ በሞት ቀንበር ገባ የፊልም ንጉሱ ያ ታሪኩ ባባ ሄደልሽ ታለም ገባ ከሰንደቁ በክብር ተሸኘ ይሄው በደማቁ ለምን አትበይ የሰው ልጅ አፈር ነው አይቀርም መውደቁ አፈር እንኳን ባቅሙ ከልቡ አለቀሰ ሞት በዛበትና አምላኩን ወቀሰ እኔን የገረመኝ እኔን ያሳሰበኝ ታሞ መዳን ቀረ ሐኪም ቤት መሰለኝ እንዴ በርግጥ ረፍት ነው ሞት ለተዘጋጀ ከላይ የተሰጠን በአምላክ የተበጀ እናም ወንድማችን ወደ አምላኩ ሄዷል እሱም ትክክል ነው ያሰበውን ወስዷል ገና በቁም ሳለ ሳታልፍበት ነፍሱ ብርሃን የሰጠ ታላቅ ሰው ነው እሱ ሁለቱን አይኖችን ለመስጠት ቃል ገብቷል ቃሉን አላጠፈም ይሄው አበርክቷል እናም ወንድማችን ክፉን እንዳላይ ስምህ ገኖ ይኑር በመድር በሰማይ በልደና ሆነልን ሰላም ትረፍ ነፍስህ የሰው መውደድ ሆኗል የዘላለም ቅርስህ የሰው መውደድ ሆኗል የዘላለም ቅርስህ ቀጥሎ ያለውን ቪዲዮ እስከ መጨረሻው ድረስ አዳምጡት መልካም ቆይታ ሰላም ናችሁላችሁ ማለት እንዴት ነሽ ማሙ እንዴት ናችሁ እግዚአብሔር ይመስገን ሰላም ነው ያኔ ያኔ እንዴት ነሽ ሰላም ናችሁ እንዴት ነሽ ሰላም ነው እግዚአብሔር ይመስገን ሰላም አለኝ አዎ ያወራችሁ ስለሆነ ነው የገባሁት እና በጣም በጣም የሚያስጠላ ነገሮች ናቸው የሚወሩት እኔ ለባባ ጎረቤቱም ነኝ ለእናቱም በጣም ቅርብ ነኝ ለወንድሞቹ ታላቅ ወንድሙ በጣም ጓደኛዬ ነው ካርቱ ውጭ ማለት ነው
አርቱ ላይ ማብራን በነሁም ማለት ነውና ቃልየም ደግሞ በጣም ምትገርም ሚስት ናት። ሰዎች እንደሚያወሩት አይደለም ስለእውነት በጣም ምርጥ የምትባል ናት። ከቃልየ ጋር የተፈጠረው ያ ነው። በጠብ አይደለም፣ ባለመግባባት አይደለም። በቃ መኖር ስላለባት እሷም እሱም መኖር ስላለባቸው ለውጥ ስለሚፈልጉ በዛኔ ራሳቸው ችግር ይኖራቸዋል። እነሱ ግን በጣም በፍቅር ነው። እቤት ትመጣለች፣ ታስታምመዋለች። ተው ሌላ ስትሄድ አስፈደችው ወደ አሜሪካ። ትናንትና ወንድሙ ስርግብት ብላ አሽሊ ምን ላድርግ ሂጂ ብሎኝ ነው እኮ ነው ስትል የነበረው። ሂጂ ብሎኝ ነው እኔ እኮ መሄድ አልፈለግኩም ነበር ስትል የነበረው። ለምን እንዲህ አይነት ወሬዎች እንደሚወሩ የለችም ሁሉም የሚሉ አሉ። ስለ እውነት ይኸውና በድንጋጤ በጣም ብዙ ነገር ስለሆነች ልብሷ እኔ ጋ ነው ያለው። እኔ ጋ ነው አጥቤ ያሳደርኩት አጋጣሚ ከኔ ወስጄላት ማለት ነው። አልታየችም፣ አልመጣችም፣ እናቷ ብቻ ናት የመጣችው። ምን አይነት ጨካኝ ናት የሚል ሰው አለ። ለምን እንዲህ እንደሚደረግ አላውቅም። እና ብቻ እግዚአብሔር ልቦና ይስጠን ለሁላችንም ነው የምለው። ባይሆን ልጅ አለ መሀል ላይ እንደዚህ ሲወራ ታሟል። አዎ በጣም ታሞ ነበረ። ታሞ ሰው አልደረሰለትም ይላሉ። እያንዳንዱ ጓደኞቻቸው ለየብቻ መጥተው ካላሳከምን ነበር የሚሉት። በቃኝ እኔ ሕክምና እስከማለት ድረስ ጸበል ሲሄድ ጸበል ላይ ይሄ ህዝብ እየተከታተለ ፎቶ ያነሳዋል፣ ቪዲዮ ያነሳዋል። ጸበልተኛ ጸበል ላይ ሆኖ ያሉ መንፈሶች ሲበጣ ይድናል ነበር የሚሉት። ካልመጣ እንወስደዋለን እኛ ነው ይላሉ። እንደዚህ ተብሎ ይሄን እየተሰማ ጸበል ሄዶ መጠመቅ እየፈለገ ይሄን ህዝብ ሽሽት ነው ቤት ቁጭ አለው። አላስቀምጣሉ ጸበል ላይ አንድ ቀን ነው የሄደው። ተጠርቶ ነው የሄደው። ቅባ ቅዱስ ሲደረግለት ቀረጹ፣ ለቀቁት። ቴንሽን ሆነ፣ በሽታው አለ። ኢቭን ከተቀመጠበት ከእናቱ ቤት ወጥቶ ወንድሙ የአባቱ ልጅ አለ፣ እዛ ሄጄ በቃ ቁጭ ላለው እደበቃለሁ ወንድም የመጣው እያለ ነበር። ለምን እንደምናሳድ አናቅም ሁላችንም። እስቲ ቢያንስ አዋል አሁን ላይ እረፍቱን እናጣጥም። እስቲ ቢያንስ ቤተሰብ አንበጥበጥ። ሶስት ልጆች ነው ሴትዮ ያላቸው። ሶስቱንም በስለት ነው የወለዱት። ስላሴ እንደ ስም ሶስት ስጠኝ ብለው ነው ተስለው የወለዷቸው። ሌላ ቀርቶ የባባ ታናሽ ጦርነት ሲሄድ ምንም ነገር አይናገሩም ነበረ። እየሮጡ ይሄዳሉ። ልደታ ቤተክርስቲያን ሄደው ድንግል አንቺ ልጅሽን አቅፈሽ ከኔ ነጠቅሽኝ ነው የሚሉት። ጦርነት ለሄደ ልጃቸው በይ ተጎድቷል ብዬ ልኬልሻለሁ ብሎ ነው። ድንግል ስራዋ እዚህ ድረስ ነው። አላስቀምጣለሁ እኛም ልጁ እንጂ በደንብ ነው የታመመው። በደንብ እቤት ቁጭ ብሎ ፊልም ካለ እንትን ኳስ ካላየው ብሎ ቀና ብሎ ኳስ አይቶ ሲራበኝ ብሎ ወንድሙን ምግብ አሰርቶት ምግቡም ሳይበላ ነው ያረፈው። ስድስት ሰዓት ላይ የትም አልሄደም፣ እቤቱ ነው። እና ለምን እንዲህ አይነት ከፖለቲካ ጋር አንዴ ከምናምን ጋር ይረፍ። በእውነት ያማል፣ ያማል። ልጅቷም ትረፍበት። በጣም በሚያሳዝን ሁኔታ ላይ ነው ያለችው። ትናንትና ሌሊት የመጣች ምግብ በአፉ አልዞረም። እኔ ሩቅ ነኝ፣ እኔ ሩቅ ነኝ። በቃ ተቀበረ እረሳለሁ። እኔ እንኳን አሞኛል። ልልሽ የፈለግኩት ምንድን ነው፣ ማንኛውም ሰው ቢሆን ለቅሶውን ለመንጠቅ ካሜራ ይዘው የሚመጡ ማንኛውም ሰው ቢመጣ እራሱ እርምጃ ውሰዱበት ነው የምለው። እርምጃ ስልህ ቀጥቅጥ እናስወጣ፣ ውጣ ከዚህ ጋር ስልኩን ስበርበት። ምክንያቱም ሊጠቅም አይደለም። ልቀብር እንዴት ይቀረጻል? እንትን ይቅርታ፣ ለቅሶ እንዴት ይቀረጻል? ድራማ እኮ አይደለ። ህይወት እኮ ነው የተቀጠፈው፣ ህይወት ነው የጠፋው እኮ። ምን ለማድረግ ነው የሚቀረጸው? ምን ለመፍጠር? ስለዚህ እንደዚህ የሚያደርጉ ሰዎችን ነው እኛ በጣም እየተቃወምን ያለ ነው። ስለበዛ በዚህ ጉዳይ ላይ ብዙ ነገር እየተሳቀቁ ስላለ ይሄን ነገር እንዲቆም የራሳችንን የሆነ ነገር መውሰድ አለብን የሚለው አስተሳሰብ ነው ያለ። ስለዚህ የማደርገው ምንድን ነው፣ እኔ ብሆን እዛ ቦታ ላይ ካሜራ ይዞ የሚመጣ ካሜራ ይሰበራል። አከተም ምንም አያደርግልኝ።
ለሐዘን አይሆንም እነዛ ሰዎች አንጥተው ነው ወሬ የሚያራቡት እኮ አሁን ይሄን ይቀርጻሉ ይሄን ያረጋሉ የሆነች ነገር ያሉ እንደዚህ ተጠርጣሪው እንደዚህ ተገኘ በዚህ በኩል መጣ በዚህ በኩል ወጣ እየተባለ ብዙ ነገሮች እየተሰሩ መነገጃ ነው የሚሆኑት ሬሳ መነገጃ የሆነበት ሀገር ሆናለች ኢትዮጵያ ሬሳ መነገጃ እንዴ ነው አሁን ሳለቅስ እንድቀረጽ አልፈልግም ፈጣሪ ምስክሬ ነው ለማንም ሰው ባዝን እንድቀረጽ አልፈልግም ሳለቅስ ሙድ እንዳያዝብኝ እያለ ሰው መራቅ ጀምሯል ማልቀስ አቁሟል ወይም ደግሞ በስነ ስርዓት ሀዘኑን መግለጽ አቁሟል ለምን አንዳንዱ ቀርጾ መጫወቻ ያደርጉበታል እና ያንን ነገር መከላከል ያለብን እኛንን ብያስባለው ነው ወይ በሱ ወይ በኔ ፔጅ ቀጥታ እሳቸውን ብቻ መርዳት ነው የምንፈልገው ሌላውን ግርግር ተው ይሄ የሚዲያ ፎቶን ምናምን የቪዲዮን ተው እሳቸውን ብቻ የሚረዱ በርካታ ከልብ የሚያዝኑ አሉ አስመሳዩ አለ ከልብ የሚያዝን አለ ስለዚህ ይሄን ልጅ አንመልስም ያሉትን እናቱን ግን መታደግ መርዳት ያስፈልጋል ይሄ ሌላ ምናምን ስም አለው ስለምናቀ ስለዚህ ይሆን ያለ ያስፈልጋቸው ለከነ አንቺ ነይ እኛለን እንቅበር ነገ ይቀበርና ነፍሱ ፈጣሪ ማረው ከዛ በኋላ ቀጥታ ይሄን ነገር እናደርጋለን በቃ ያ ነው የሚያስፈልገው ከቀብር በኋላ ይዛኔ ይመጣሉ ካሜራ ይዘው እንዲናር እንደዚህ አይነት ሰዎችን አባሩ ሌላ ምንም ይቀይሩላቸው ነገር የለም ገባሽ አይደል 10000 ብር ወይ እንደዚህ ይሄ ለባሁን ሰዓት ለስላሳ እንኳን አይገዝ እንደዚህ አይነት ብሎ ታሪካቸው እንዳይበላሽ መጥፎሪ እንዳያስወራቸው አይሁን ነገር እንዳያስወራቸው አጠገባቸው አስለቅሰው አስነብተው ሌላ ሀዘን እንዳይፈጥሩባቸው እንደዚህ አይነት ሰዎች ከመጡ ማባረር ትክክለኛ ዋና የተደራጀ ኮሚቴ ካሉነ በስተቀር ኢንተርቪው እንዲደረጉ አትፍቀዱ እናንተ የቀሩ የምትወዷቸው ራስዎ ካል ከሆነ ማለት ነው ወይም አብራቸው የምትካፈሉ ከሆነ ችግራቸው ስርዓት ያዙ እባካችሁ ይዘኑበት ብላችሁ ከዛ አካባቢ እንዲጠፉ አድርጉ ሰብ ለነገር መፈልገው ምንም ነገር በቃልየም በኩል ምንም ነገር እንደሌለ አጠገቡ እንደነበረች በውጭው ማለም ስትሄድ በእረኛዬ ጉዳይ ሊሄድ ወይ ብላ አስፈቅደው ጭምር እንደሄደች እኔ በቅርባ ቃለው እሱን እየወቀሰች ማልቀስ ጀምራለች አይደለም ለትረቀው አይደለም ምሩብለት ሆን የልጁናት እና አባካቹ በሌላ አትዩ ወደ ሌላ አትሂዱ ታሞ ነው ሞተው ታሞ ነው በቃ ይሄ ነው ማለት